37ኛው የአፍሪካ ህብረት የመሪዎች ጉባኤ በዛሬው ዕለት ይጀምራል። ከሰዓታት በፊት ይጀምራል። በርካታ የሀገራት መሪዎች እንግዲህ ይህንኑ ተከትሎ ወደ መዲናችን አዲስ አበባ ገብተዋል። በስፍራው ደግሞ ባልደረቦቻችን ይገኛሉ። የተለያዩ መረጃዎችን በቀጥታ ስርጭት እየገቡ የሚያደርሱን ነው የሚሆነው። ለአሁንም በረከት እዛ ነው የሚገኘው። ከእሱ ጋርም ቆይታ እናደርጋለን። ለማንኛውም ግን እሱን እስከምናገኘው ድረስ ዛሬ በሚጀምረው 37ኛው የአፍሪካ በረከትን እንዳገኘ ነው ዳይሬክተራችን እየነገረን ይገኛል። በረከት፣ እስኪ በስፍራው ያለው ዝግጅት እንዲሁም ከደቂቃዎች በኋላ ደግሞ የመሪዎቹ ጉባኤ ይካሄዳልና እስኪ ያለህን መረጃ አድርሰን። አመሰግናለሁ አለምሰገድና ቤተልሔም። እናንተም እያነሳችሁ እንደነበረው 37ኛው የአፍሪካ ህብረት የመሪዎች ጉባኤ ሊካሄድ ሰዓታት ብቻ ቀርተውታል። በዚህ በአዲስ አበባ በዋናው ቢሮ ማለት ነው የሚካሄደው። በዚህ እንግዲህ እንግዶች ትላንትና ማምሻውን ድረስ ወደ አዲስ አበባ እየገቡ ነበር። በዚህም እንግዲህ ደማቅ የሆነ አቀባበል ሲደረግላቸው ጭምር ነበር የነበረው፣ ኢትዮጵያዊ የሆነ ደማቅ አቀባበል። ከዛ ባለፈ የአገሪቱ ከፍተኛ የመንግስት የስራ ኃላፊዎችም እነዚህን የሀገራት መሪዎችን ደማቅ የሆነ አቀባበል እያደረጉላቸው ነው ያመሹት ማለት ነው። ድረስ በበርካታ ሀገራት መሪዎች የአህጉሪቱ ሀገራት መሪዎች እየገቡ ነበር የነበረው። ከ49 ሀገራት በላይ መሪዎችና ተወካዮቻቸው ይገኙበታል ተብሎ ነው የሚጠበቀው። ይህ 37ኛው የአፍሪካ ህብረት የመሪዎች ጉባኤ ማለት ነው። ከ1000 በላይ የመገናኛ ብዙሀን ባለሙያዎች ደግሞ ይህንን ሁነት በቀጥታ ስርጭት እንዲሁም በሌሎች አማራጮች ለተለያዩ ተከታዮቻቸው ወይም ደግሞ አድማጭና ተመልካቾቻቸው ያጋራሉ ተብሎ ይጠበቃል። እኛም እንግዲህ ከነዛ የመገናኛ ብዙሀን መካከል አንዱ ነን። ለተመልካቾቻችን ጊዜና ሁኔታው በፈቀደልን መጠንና ልክ ይህንን ሁነት እናደርሳለን ማለት ነው። እንግዲህ ይህ ሁነት ላይ በርካታ ጉዳዮች ተጠባቂ ናቸው። መሪ አጀንዳው ደግሞ ለ21ኛው ክፍለ ዘመን የሚመጥን አፍሪካዊ የትምህርት ስርዓትን መገንባት አንዱ መሪ አጀንዳ ካደረገው የ2024 የአፍሪካ ህብረት አጀንዳ ሆኗል ማለት ነው። ይህንን በዋነኛ አጀንዳነት ይዞ ሌሎች ተያያዥ ጉዳዮችን እያነሳ ነው የሚቆየው ለሁለት ቀናት ማለት ነው። ተያያዥ ጉዳዮች ወይም ደግሞ አጀንዳዎች የሚነሱ አጀንዳዎች ይኖራሉ። ኢትዮጵያ ደግሞ ከዚህ 37ኛው የአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን ሁለት አጀንዳዎች ላይ የሚመከርበት መድረክ አዘጋጅታለች። ይህ መድረክ የሚከናወነው በአድዋ ድል መታሰቢያ ሙዚየም ነው የሚደረገው። እነዚህ ሁለት እውነቶች አንደኛው ከዲጂታል ትራንስፎርሜሽን የዲጂታላይዜሽን መስፋፋት ለአፍሪካ ትራንስፎርሜሽን በሚል ሀሳብ የሚካሄድ ሲሆን ሌላኛው ደግሞ የአፍሪካ የምግብ ሉዓላዊነትን ማረጋገጥ በሚል ሁለት ሀሳቦች ላይ በአድዋ ድል መታሰቢያ ሙዚየም እነዚህ ሀሳቦች የሚስተናገዱበት መድረክ አዘጋጅታለች፣ በጎንዮሽ ማለት ነው። ሌሎች እንግዲህ ተጠባቂ ሁነቶችም አሉ። እንግዲህ የሀገራት መሪዎች የጎንዮሽ ውይይቶችን ያደርጋሉ፣ በቀጠናዊና አህጉራዊ ጉዳዮች እንዲሁም ደግሞ ዓለም አቀፍ ጉዳዮች ማለት ነው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድም ከተመሳሳይ ጉዳዮች ላይ ይሳተፋል ተብሎ ነው የሚጠበቀው። በጎንዮሽ ውይይቶች ላይ ዓለም አቀፍና እንዲሁም ደግሞ አህጉራዊ ጉዳዮችና ወቅታዊ የሆኑ ጉዳዮች ላይ ከሀገራት መሪዎች በኋላ በባለብዙ ወገን እንዲሁም ደግሞ በሁለትዮሽ ግንኙነት ይመክራሉ ተብሎ ነው የሚጠበቀው። እንግዲህ በዚህ መድረክ ላይ ከሀገራት መሪዎች በተጨማሪ ከአህጉሪቱ መሪዎች በተጨማሪ ወደ 13 ዓለም አቀፍ ተቋማት መሪዎችና ተወካዮቻቸው የተባበሩት መንግስታት ድርጅት ጨምሮ ማለት ነው ይገኛሉ ተብሎ ነው የሚጠበቀው። መድረኩ ላይ እንግዲህ ንግግር የሚያደርጉ በዚህ በዛሬው የመክፈቻ መርሃ ግብር ላይ ንግግር የሚያደርጉ ተጠባቂ የሆኑ እንግዶችም ጭምር አሉ። ኋላ ላይ እነሱን ምን አይነት ሀሳቦች ተንጸባረቁ እንዲሁም ደግሞ እነማን ምን አሉ የሚሉትን ነገሮች ኋላ ላይ መለስ ብለን የምናደርስ ነው የሚሆነው። ለማንኛውም እንግዲህ የአፍሪካ ህብረት 37ኛው የመሪዎች ጉባኤ ሊካሄድ ሰዓታት ብቻ ቀርተውታል። በዚህ ያለው ድባብ እንግዲህ በጣም ደመቅ ያለ ሞቅ ያለ ነው። ለበርካታ እንግዶች እንግዲህ ደማቅ አቀባበል የተደረገላቸው ነው። እንዲሁም ደግሞ የመገናኛ ብዙሀንም በስፍራቸውን እየያዙ ነው የሚገኙት። እኛም እንግዲህ ከሰዓታት በኋላ በስፍራው ወደ ውስጥ ገብተን ያሉትን ሁነቶች መከታተል እንጀምራለን። ለተመልካቾቻችንም ባሉን አማራጮች ሁሉ ማድረስ ነው የምንጀምረው ማለት ነው። ለማንኛውም ከእኛ ጋር ስለምትሆኑ ተመልካቾቻችን ከወዲሁ ለመጋበዝ እንወዳለን። በእኔ በኩል አሁን ያሉት መረጃዎች ይህን ይመስላሉ። ቤተልሔምና አለም ሰገድ ወደ እናንተ። በረከት ደከልኝ ከአፍሪካ ህብረት የ37ኛው የህብረቱ የመሪዎች ጉባኤን አስመልክቶ ላደረስከን መረጃ እናመሰግናለን።